ከበርን በተመለከተ አንዳንዶች እሶከ ምን ችግር አለ ቢዘምሩ ይዘምሩት እንጂ ምን ችግር አለ ይባላልና የሚዘምሩትስ ኮሜንት ምን እንደነሰለነሱ ከበርስ ቢሰራ አንተ ምን ትላለህ? ችግር አለው ወይስ የለው? አዎ ችግር አለው። ከፊልጅ በጣም ከፍተኛ ችግር አለው። ያው ችግር አለው ምል ኦሬዲ እኮ የኔ ኦልሞስት እንግዲህ ዘጠነኛ ካሴቴ ነው አሁን እየሰራ ያለሁት። ስምንቱም ካሴቴ ነው ያለው። ያንተ አይደል ስምንቱ? አሁን ስለተወሰደብኝ እናገር እንደሆነ ይኸው እግዚአብሔር በዙፋኑ አለ ኬቪዬ። ገብቶሃል? ግን ኦነስትሊ ስፒኪንግ ተናገር ካልከኝ መስፍን ጉቱ አሁን እኔ ታለፈ ያ ዘመን ስል በምን ውስጥ አልፌ ነው የዘመርኩት? ገባ? እንዴት አልፈዋለው? እንዴት አልፈዋለው? ሻገረ አለፍኩት ያንን ቀን። እኔ መዝሙር በሞትና በህይወት መካከል ወይ እኔ ዘመርኩት በሞትና በህይወት መካከል ነፍሴ ልትወጣ የዘመርኩት መዝሙር እሱ ካፌ የጠጣ ከቨር ሲሰራው እኔ how do you ምንድነው የሚስማኝ ፊሊንግ? አሁን ከቨር መስራቱ አይደለም እኮ እኔ ያለፍኩበት እሳትስ አልፎታል ይሄ ልጅ ወይስ ደግሞ እንት ነው ያረግነ ያለ ነው እንደ ዓለማዊዎች ነው ይሆን ያለ ነው? ላከፊ እኔ ሳሁን ስለመዝሙር አይደለም በጉባኤ እናስመልክበት በኮንፈረንሶች ላይ እናስመልክበት አያገባኝ። ያንን መንፈስ ሼር ማድረግ ጥሩ ነው። ፐርፐዝሊ ዋጋ ከፍለው ቪዲዮ ማን ከጥረው ይሄ እኔ አገልግሎት ነው ለለው ይከብደኛል ኬፋ። ሌላው ማዝ ነው ኬፊዬ አንድ ሰው መስፍንዬ እቺ መዝሙር ልስላቶ because we have the mind of Christ ኬፋ ለብነት ነው at least ይውል ቅልብ ካለ አገልጋይ ከሆንክ የእግዚአብሔር ሰው ከሆንክ ኬፊዬ please በጣም ያንተ መዝሙር እየነካይ ነው ልስራው ትፈቅድልኛል? በእግዚአብሔር ፊት ለዘማሪዎች ለቪዲዮ ማኖች ኢቭን ለሙዚቀኞች ስፔሻሊ ደግሞ ኢትዮጵያ መንግስትም አሁን ጸጥ አይለም because ተጠቃሚ አይደለንም ኬፋ። ለምሳሌ እኔ አሁን honestly speaking ልንገርክ በህይወቴ በኑሬ ጣልቃ እየገባ 8 አመት ላይ ፈጅብኝ እቺ መዝሙር ብቻ አዝማቹ ጽፌ ቁጥሩን እስከመጨረስ 8 አመት ወስዶብኝ 5 ሚኒት ካቨር ይሰውታል 5 ሚኒት። እግዚአብሔር ይሄን ቀን ይንሳኝ 8 አመት ፈጅቶብኛል። አዎ አዝማቹን ጽፌው ቁጥሩን እስከጨረሰ አንድ መዝሙር አንድ ሙሉ አልበም አይደለም አገር ህዝብ ሰርቶታል። አገር ህዝብ ይስራው ለእግዚአብሔር እኮ ነው። ግን በጉባኤ ላይ ዘምሩት ቪዲዮ ላይ ስሩት ፕሊዝ ወነተኛ አገልጋይ ከሆኑ ይዘምሩት። እንኳን አሁን አይዘመር አይደል ሚል ጥያቄ የለኝም ምንም ኮምፕሌክስ የለኝም። ኦሬዲ ተሰርቷል እኮ ተበዝብዘናል እኮ አልኩ። ከዚህ በኋላ ግን እኔ አሁን አልበም እየሰራው ነው ኬፊ አትሊስት ከዚህ በኋላ ግን ምሰራው ስራታ ሲዘዋለው በቃ because በሙሉ ያለው ዘራፊ ነው ኬፋ። 8 አመት ነው ፈጀብኝ በጸልይ አዝማቹን ስንቱ ብዬ ቁጥሩን ለመጻፍ ይከፋ። እኔ 8 አመት ነው ፈጀብኝ በጸልይ። አንዳንዴ እኮ እግዚአብሔር ይከለክልሃል እኮ ሁሉ እኮ ሲዝን አለው እኮ ዘመኑን የሚያቆይ ሳኮር ልጆች ጥበበኞች ነበር ተብሎ ነው ይጻፍ። ሲዝን አለው ሁሉ ንገርክ ኬፋ መዘመር ስለቻልክ ምዘምር እንዳይመስል ድምጽ ስለአለ ወይ ጊታር መጫወት ስለቻልክና ስቱዲዮ መግባት ስለአለ ከሲዝን ውጪ ተጫወትና ድርቀነ መጥቀሩ ኬፊ ይሄው አንተ በስ በህይወት ላይ ሰራሃቸው መዝሙሮች ያቸው አንተ እንደረዳኝ ያለ ሲዝን ብታወጣው አንተ እንደረዳኝ እንደ ዘፈን ነው የሚሆነው ኬፋ። ሲዝኑን ማውቃለ ይሄ ዘመድ ግን እንደዚህ የለም ብድግ አርጋ መለጠፍ ነው ፋስት ፉድ ነው።
ፕላስ ደግሞ ህይወትስ እንዴት ነው? በቅድስና ነው የምትኖረው? የኔ መዝሙር ለመዘመር እኔ ጻድቅ ነኝ ይያልኩ አይደለም ኬፋዬ፣ ይቅርታ ነገርኩ። 8 ዓመት ይፈጀብኝን መዝሙር አንተ በደድ ብለህ ልትዘምረው መስፍንስ እንዴት አልፎ ነው ይሄ መዝሙር የጻፈው? የአትሊስት ያንን ፊሊንግ ይዘህ ልትዘምረው እንኳን ይገባል። እኔ እንደውለ እንዴት ነው ይሄ መዝሙር ብለህ ልጠይቀኝ ይገባል ኬፋዬ። ቅድስና የለም። እንደፈለክ ይሆንክ መተ ደሞ ከበር ይሰሩታል ኬፍዬ። እና ሪሊ እኔ በታሪክ አልስማማ በቃልስማማ። መዘመር ካለበት ግን በጉባኤ መፍታች የእግዚአብሔር ህዝብ ባለበት እሁድ አምልኮ ላይ በለው ምን በለው ላይ በቃ ኮንፈረንስ ይባል ኬፍዬ። አም ሃፒ ቢኮዝ አትሊስት መስዋዕትህን እግዚአብሔር ይወስዳል። ይሄ ግን ኢትስ ቢዝነስ ቢዝነስ ኬፋ። እና እኔ አንዳንዴ እነ ሙሉቀ መለሰ በለው ነዋይ ደበበ በላቸው እንሰማለን። መቼስ እዚህ ያለውም ላይ ነው ያለው ከበር ሲሰሩባቸው እስከ ቁርጥ ነው የሚወስዷቸው። ቢኮዝ ምንም በቃ ምንም ኤክሰለንት የለም የሚሰሩ ችግር የለውም የሚለውም ሰው እኔ ህይወቱ ያጠራጥረኛል። ቢኮዝ ወይ እንግዲህ ኬት እንደሚያመጣው መዝሙሩን አላውቅም። መጽሐፍ ቅዱስ ላይ እኮ መዝሙሩን በሌሊት ነው ያለው። ሌሊት ማለት ዋጋ ከፍለህ ልትንበረከክ ይገባል ኬፋ። የእግዚአብሔር ቃል እኮ ኦነስት እኮ ኦነስት እኮ መዝሙሩን በሌሊት ትሰጣለህ ተብሎ ተጽፏል። አየኸው? ያ ማለት እንቅልፍን ትተህ ልትንበረከክ ይገባል። ዲስ ኢዝ የማውቀው ወንጌል ይሄ ነው። ዋጋ ልትከፍል ይገባል መዝሙረኛ ለመሆን። ዳዊት እኮ ስማ በግ እየጠበቀ ነው ጫካ ውስጥ ነው መዝሙር ቢጽፈው እኮ ኬፍዬ በጣም አበብንዶ ባትቆሰቁሰኝ ይሻላል። ይስሩት የሚል ሰው ዝም ብሎ ከሆነ ነገርኩ እንግዲህ 8 ዓመት አንድ መዝሙር አንድ መዝሙር አራስንቱ ብዬ ቁጥሮቹን በህይወቴ በኑሮዬ ጣልቃ እየገባ ይሄን ለመጻፍ 8 ዓመት ከፈጀብኝ ምን እግዚአብሔር እኮ ሰጪ ነው እኮ ነገርኩ እኮ ቅድም ተቀስኩልኩ እግዚአብሔር መዝሙርን በሌሊት ይሰጣል ተብሎ ተጽፏል።